ክቡራትና እና ክቡራን ተመልካቾቻችን እንደምን ሰነበታችሁ? ይህ የህይወት ገጾች ነው። እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዛሬ ቆይታችን የማህበራዊ መላላት ግንኙነት መላላትን የተመለከተ ርዕሰ ጉዳይ ወደ እናንተ የምናቀርብ ይሆናል። ሙሉ አዳም ታምሩ አብሬያችሁ ቆይታ አደርጋለሁ። በቆይታችንም እንግዳ ጋብዘናል። እንግዳችን ረዳት ፕሮፌሰር ቆየ ካሳ ናቸው። በባህር ዳር ዩኒቨርሲቲ የስነ ልቡና መምህር ናቸው። ካሁን በፊትም በሬዲዮ ቆይታችን ላይ ተጋባዥ ሆነው ሰፊ ሙያዊ ሐሳቦችን አብራርተውልናልና ዛሬም ስለ ተገኙ ይህንን ውድ ጊዜዎትን ለኛ ስላጋሩን በጣም እናመሰግናለን። እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እኔም አመሰግናለሁ። እንኳን አደረሳችሁ። በዛሬ ርዕሰ ጉዳያችን ደግሞ የማህበራዊ ግንኙነትን መላላት በተመለከተ ነው የምንነጋገረው። እንደሚታወቀው ማህበራዊ ግንኙነት ለሰው ልጆች በጣም አስፈላጊ እንደሆነ ይረዳል። በፍልስፍናም በሃይማኖትም በስነ ልቦና በሌሎች ሳይንሶችም የሰው ልጅ ከሚያስፈልጉት መሰረታዊ የሆኑ ማንነቱን ከሚያዳብርባቸው ራሱን ከሚያይባቸው ነገሮች መካከል አንዱ ማህበራዊ ግንኙነት ነውና እንዲህ አይነት ነገሮች ደግሞ እያደጉ መምጣት ሲኖርባቸው አንዳንዴ መላላት ይስተዋልባቸዋል። በዚህ ርዕሰ ጉዳይ ላይ ሰፊ የሆኑ ሐሳቦችን ከእርሶ ጋር ቆይታ የምናደርግ ነው የሚሆነው። እርሶንም እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰዎት። እንኳን አብሮ አደረሰን። ክቡራትና ክቡራን ተመልካቾቻችን በዚህ ቆይታችንም ከኛ ጋር ስለሆናችሁ ቁም ነገርን ታገኙበታላችሁ። የህይወት ገጾች ፕሮግራማችን የስነ ልቦና ማህበራዊና ስነ አምሮዊ ጉዳዮችን እያነሳ ዘወትር በዚህ ሰዓት ወደ እናንተ የሚደርስ ነው። ከፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። ከኛ ጋር ሁኑ። ክቡራት ተመልካቾቻችን ይህ የህይወት ገጾች ነው። በዛሬ ቆይታችን ደግሞ የማህበራዊ ግንኙነት መላላትን እንደ ርዕሰ ጉዳይ አንስተን የምንነጋገር ነው የሚሆነው። ከኛ ጋር ሁኑ። ረዳት ፕሮፌሰር ቆይ፣ በዚህ ሀሳብ ላይ ስንመጣ መጀመሪያ የምንነሳው ከራሱ ትርጉም ነው እና ማህበራዊ ግንኙነት ስንል ምን ማለታችን ነው? ከማህበራዊ ስነ ልቡና አንጻርስ እንዴት ነው ሊተረጎም የሚችለው? እንግዲህ ማህበራዊ ግንኙነት ማለት በብዙ መንገድ ብያኔ ሊሰጠው ይችል ይሆናል፣ ግን እንደ አጠር አድርገን ስናየው ማህበራዊ ግንኙነት ሁለት ነገሮች ናቸው ያሉት። ማህበራዊና ግንኙነት ነው። ማህበራዊ ስንል እንግዲህ ሁለትና ከዛ በላይ የሆኑ ሰዎች አንድ ላይ የሚሆኑበት ነው። ግንኙነቱ ስንል ደግሞ በመካከል የሚፈጠር መስተጋብር አለ። ስለዚህ ማህበራዊ ግንኙነት ስንል ሁለትና ከዛ በላይ በሆኑ ሰዎች መካከል የሚፈጠር ሁለትዮሻዊ መስተጋብር ነው። ሁለትዮሻዊ ስንል እንግዲህ በኔና ባንተ መካከል ወይም በኔና በሌሎች ሰዎች መካከል ማህበራዊ ግንኙነት አለ ማለት የኔ መኖር በእነሱ ላይ የሚያመጣው አስተዋጽኦ ወይም ጫና ይኖራል፣ የሌሎቹ መኖር ደግሞ በኔ ላይ የሚያመጣው አስተዋጽኦ ወይም ጫና ሊኖር ይችላል። ስለዚህ ግንኙነቱ ሁለትዮሻዊ ነው ማለት ነው። ማህበራዊ ግንኙነት እንግዲህ ከስነ ልቦና አንጻር ስናይ ሰው ሲጀመር ማህበራዊ እንስሳ ነው ተብሎ ነው የሚታሰበው። እንግዲህ ሰው ብቻውን ከወሰድን እንደ ግለሰብ ካየ ነው አስቸጋሪ ነው። ሰው መሆን ማለት በራሱ ከባድ ስለሆነ ማለት ነው። ሰው መሆን በጣም አስቸጋሪ ነገር ነው። ለምን? ሁለት ነገሮች አሉት። እንደፈለገ መሆን የሚፈልግ የሰው ስብዕና አለ። አይ በህጎች፣ በደንቦች፣ በስርዓቶች እንግዲህ ካደግንበት ባህል፣ ሃይማኖት፣ ከዚህ ነገሮች ሁሉ ከሚፈጠረው ነገር አንጻር ደግሞ የሚገድቡ ነገሮች ይኖራሉ እና እንዲያውም በትርጉም ደረጃ ብዙ ሰዎች የሚስማሙበት ሰው መሆን በመሆንና ባለመሆን በማድረግና ባለማድረግ መካከል መሆን ነው። ያ ነው ሰውነት የሚባለው። አድራሻ አለ ማለት ነው። እስከ ተወሰነ ደረጃ ትሄዳለህ፣ ግን ልቅ አይደለ፣ ትወሰናለህ ደግሞ። ስለዚህ ይህን ውስንነት የሚፈጥረው ደግሞ ከሰዎች ጋር ያለን መስተጋብር ነው። ስለዚህ ማህበራዊ ግንኙነት ስንል ሰዎች ከቤተሰብ ጋር ሊሆን ይችላል፣ ከጓደኛ ጋር ሊሆን ይችላል፣ ከስራ ባልደረባ ጋር ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል፣ የሚፈጠረው
ሁለት ዮሻዊ መስተጋብር ማህበራዊ ግንኙነት እንላለን። ይሄ ማህበራዊ ግንኙነት እንግዲህ እንዳልኩ ሰዎች ሙሉ ሰው የሚሆኑበትም ሂደት ነው። እንግዲህ ሰው ማህበራዊ እንስሳ ነው። ማህበራዊ እንስሳ ነው ስንል ሁለት ነገር አለው ማለት ነው። እንስሳነቱ እንዳለ ሆኖ ማህበራዊነቶች ግን በማህበረሰብ ውስጥ ያሉ ሴቶችን መሆንና ያለባቸውና መሆን የሌለባቸው የሚባሉ ፍርአቶችን በሙሉ የያዘ ነውና ያው ይሉንታ ያለው እንስሳ ነው ተብሎ ነው የሚጠራው። ይሉንታው ከጠፋ እንስሳነቱ ነው የሚቀረው ማለት ነው። ስለዚህ በዛ ይሉንታው ውስጥ የታጠረ ሰዎች ከሰዎች ጋር ሲኖሩ አብረው ሲሰሩ ሊኖራቸውን የሚችለውን መስተጋብር እንደ ግለሰብ በዚህ ማህበረሰብ በጉርብትና በጓደኝነት በስራ ባልደረባነት ሰዎች ሲኖሩ የሚኖረው ባስተሳሰባቸው በስሜታቸው በባህሪያቸው ላይ የሚፈጠረው መስተጋብር ነው እንግዲህ ማህበራዊ ግንኙነት ማለት ነው። መልካም። ይህ ማህበራዊ ግንኙነት በሰው ልጆች ህይወት ውስጥ ሰፊውን ድርሻ ይወስዳል። ሰው እንደሚታወቀው ማህበራዊ ፍጡርም ነው ተብሎ ነው የሚታመነው። በዚህ እምነት ውስጥ ደግሞ ራሱን ከሌሎች ሰዎች ጋር የሚያይበት ሰዎቹን በሱ ማንነት ውስጥ ብቻ ሳይሆን በሌሎች ማንነት ውስጥ ሁሉ የሚያንጸባርቅበት ነው። ይህንን ማንነት ከሚያሳድግባቸው ነገሮች መካከል በዓላት ትልቁን ድርሻ ይይዛሉ። በተለይ ማህበራዊ መስተጋብር እንደ ኢትዮጵያም ስትናየው ሃይማኖትን፣ እምነትን፣ በጎ ነገሮችን የሚከተሉ ህዝቦችና ዛሬም የደረሰ ማንነት ስላለ በዚህ ማህበራዊ ግንኙነታችን በበዓላት ወቅት እንዴት ነው ሊገለጽ የሚችለው? ጥሩ። እንግዲህ ማህበራዊ ግንኙነት ያው በዓላት የሚገለጽባቸው በጣም ትንሾቹ ኦኬዥኖች ናቸው ለኔ። ምክንያቱም በዓላት በአመት ስንት ይመጣሉ፣ በአመት ስንት ቀናት አሉ ብንል ውስን ናቸው በዓላት። ግን ያ ማህበራዊ ግንኙነት ጎልቶ የሚታይባቸው ቀናት ናቸው ደግሞ። ምክንያቱም አንዳንዴ አይተ ከሆነ ከበዓላት ውጭ ባለው አዘቦት በምንለው ጊዜ ውስጥ ያለው መስተጋብር ጤነኛ ካልሆነ የበዓላት ቀን ላይም የሚመጣው ጫና አለ። እኔ አንተ ላይ እንደው ተጽኖ አድርጌ ተጣልቼ ምን ብዬም ከሆነ በድዬም ከሆነ አንተ ላይ ብቻ አይደለም ጫና የሚመጣው፣ የበደለውም ሰው ላይ ጫና ያመጣል። ቅድም እንዳልኩ ነው እኮ ማህበራዊ ግንኙነታችን እንደ ግለሰብ ነው የምናስበው። በማህበራዊ ሳይኮሎጂ ስናይ አንድ ግለሰብ ከሌሎች ሰዎች ጋር ሲኖር መስተጋብር ሲፈጥር የሚፈጠረው በሰውየው ላይ የሚፈጠረው በሌሎቹ መኖር ምክንያት ከሌሎቹ ጋር በሚኖር መስተጋብር ምክንያት የሚፈጠረው የአመለካከት የስሜት እና የባህሪ ለውጥ ነው። እሱን ነው የምናየው። ስለዚህ በበዓላት ላይ ስናይ መልካም ግንኙነት ከሌለን በበዓላት ቀንም ከሌሎች ሰዎች ጋር ኢንተራክት ጋር አረግን በዓሉን የኢትዮጵያ በዓላት ደግሞ ካየናቸው በአብዛኛው የግል በዓላት የሚባሉ አይደሉም። ከባህሉም ጋር በጣም የተሳሰሩ ከሰዎች ጋር እንድንገናኝ የሚያስገድዱ አይነት በዓላት ናቸው ያሉት። በዓልን ብቻም ማክበር ብዙ ጊዜ አልተለመደም። በአንድም በሌላም መንገድ ምናልባት አብረን የምናከብረው የሰው አይነት ያለበት የመኖሪያ እርቀት ሊለያይ ይችል ይሆናል። ከዛ ባለፈ ግን በዓላቶቹ ብቻ የሚከበሩ ስላልሆነ በበዓላት ላይ ማህበራዊ ግንኙነት ትልቅ ሚና አለው። በዓላትም ደግሞ ለማህበራዊ ግንኙነት መዳበር ራሳቸውን የቻለ አስተዋጽኦ አላቸው። ስለዚህ በበዓላትና በማህበራዊ ግንኙነት መካከል ተደጋግፎት አለ ማለት ነው። ምክንያቱም አንዳንዴ ማህበራዊ ግንኙነት ጤነኛ ካልሆን በዓሉን አስታከን እንደው ጥሩ ያልሆነ ግንኙነት ያላቸውን ሰዎች የምናስታርቅበት ጊዜም አለ። ምክንያቱም እንደ በሌላው ጊዜ ተተነው የነበረው እንዴ በበዓል እንኳን ሰው እንዴት ተኮራርፎ ያልፋል እንዴት ተብሎ ሰዎቹን ማስታረቅም ነገር አለ። ስለዚህ በዓላት በራሳቸው ማህበራዊ ግንኙነታችን እንድናዳብር ራሱን የቻለ አስተዋጽኦ አላቸው። ሌላው ቢቀር ኢቨን የእርድ ስርዓታችን ራሱ በተወሰነ ደረጃ ብናየው አሁን አብዛኛው ሰው ወደ ግሉ እየመጣ እንጂ አብዛኛው በቅርጫ ላይ የተመሰረተ ነው የነበረውና ራሱ እንግዲህ እንዴ በአመት በዓል እንዴት ይሄን ሰው ከኛ እንለየዋለን እንዴት እንለያታለን ተብሎ ወደዛም ውስጥ እንዲገቡ ስለሚደረግ በዓላትና ማህበራዊ ግንኙነት በኢትዮጵያ ደረጃ ካየን እንግዲህ የአንድ ሳንቲም ሁለት ገጽታ ናቸው ብሎ ማየት ይቻላል። ብቻ የሚከበርም ባህል ስለሌለ እንደዛ ነው እኔ ማስበው። በጣም መልካም። ይህንን የማህበራዊ ግንኙነት በበዓላት ወቅት ስናስተውል በጣም መሰረታዊ ነገሮችን ጥሎ የሚያልፍ ነው። አንድ ሰው በዓልን ሲያስብ ራሱን ብቻ መዋልን አያስብም። በክርስትናም በእስልምናም አስተምሮ መሰረት ሰው ከራሱ አልፎ ሌሎቹን ማገዝ፣ መውደድ፣ መርዳት፣ በጎ ማድረግ
በተለይ በአላት በልዩ አላማ ደግሞ ሰዎችን የመንከባከብ እንደራስ አድርጎ የመቁጠርን ብቻ ሳይሆን የሚፈልጉትን እስከ ማድረግ ድረስ የሚደርስ ነውና ይሄ ደግሞ ትልቅ ጥንካሬን የመፍጠር አቅም እንዳለው ይታመናል። ከዚህ አንጻር በዚህ በማህበራዊ ግንኙነት ወቅት ከጊዜ ወደ ጊዜ ማህበራዊነት እንደሚያድገው ሁሉ መላላት ሊያሳይ ይችላል። መንሴዎቹ ኖሩታል ወይ? እንዴት ነው? ድሮ ከነበረን ጋር አንዳንዴ ማነጻጸር ጥሩ ነው። ጠንካራ የሆነ ማህበራዊ ማንነት የተመሰረተበት ጊዜ ይኖራል። በዛው ደግሞ እየላላ የነበረውን ቀለም የነበረውን ውህደት ጥንካሬ ብርታት ያጣ የመጣበት ሁኔታም ሊስተዋል ይችላል። ለዚህ እንደ መንሴ የምንወስዳቸው ነገሮች ምንድናቸው? ጥሩ እንግዲህ መጀመሪያ አሁን ላልቷል ሚለው አንጻራዊ ነገር ስለሆነ እንግዲህ አንቺም ተለቅ ያለ ጥናት ያስፈልጋል። አሁን በኢትዮጵያ ደረጃ ያለው ማህበራዊ ግንኙነት ከድሮ በጣም ላልቷል ለማለት እቸገራለሁ። ያ ማለት እኔ ፐርሰናሊ ማያቸው የላዩ ነገሮች ሊኖሩ ይችላሉ። ምክንያቱም የማህበራዊ ግንኙነት አውዶቹም ስለሚለያዩ ማለት ነው። የሥራ ባልደረባነት ማህበራዊ ግንኙነት፣ የጉርብትና ማህበራዊ ግንኙነት፣ የጓደኝነት ማህበራዊ ግንኙነት አሉ። ብዙ አይነት ነገሮች አሉ። የቤተሰባዊ ማህበራዊ ግንኙነቶች አሉና እሱን ስናይ ምናልባት እንደየተመልካቹ አንጻራዊ ሆነ መልስ ልታገኝ ትችል ይሆናል። ግን እንደው በተወሰነ ደረጃ አናኗራችንም የመቀየሩን ያህል ዘመኑም የመቀየሩን ያህል ማህበራዊ ግንኙነቶች በተወሰኑ ደረጃዎች ጥሩ የሆኑ ግንኙነቶች የተፈጠሩባቸው ኮንቴክስቶች ቢኖሩም አብዛኛውን ግን የመላላት ነገሮች ያሳያሉ። ለዚህ እንግዲህ ብዙ ምክንያት ማንሳት ይቻላል። አንዱ የአኗኗር ዘያችን ነው። በአብዛኛው የኢትዮጵያን ክፍል ካየ ገጠራማ ነው። በገጠር አካባቢ ስታይ ደግሞ አሰፋፈሩ ሁለት ነገሮችን ግምት ውስጥ ያስገባል። አንደኛው አሰፋፈሩ በአብዛኛው ሰው ቤተሰብ የሆነ ሰው በብዛት አንድ አካባቢ የሚሰፍርበት ነው። ስለዚህ ግንኙነቱ ከማህበረነቱ ባሻገር ይሄ ዝምድናዊ ግንኙነቱም ያጥረዋል። አንድ አለ። ሁለት እንዲያው ዝምድና እንኳን ባይኖራቸው ገጠር አካባቢ ላይ ስትሄድ ብዙ ሰው የለም። ስለዚህ ከማንም በላይ ቀድሞ የመድረስ የማገዝ እድሉ ያለው ማን ላይ ነው? አሁንም ቢሆን ተመሳሳይ ነው ከተማው ላይ ቢሆን። ግን በአንጻራዊነት ስናይ ገጠሮች አካባቢ ላይ ከጎረቤት ጋር አብሮ ከሚኖረው ሰው ጋር መተጋገዙ አማራጭ አይደለም። ለምን እገዛ ትፈልጋለህ? እዛ አካባቢ ላይ ሌላ ብዙ ሰው የለበትም። መሰረታዊ ልማቱ ብዙ የተስፋፋ አይደለም። ስለዚህ ከሰዎች ጋር መኖር የግድ አስፈላጊ ነው። ሁለተኛ እሴቶቹንም ስናይ ማህበራዊ እሴቶቹን የመከበር እድላቸውንም ስናይ ገጠሩ አካባቢ ላይ የተሻሉ ናቸው። ወደ ከተማ ስንመጣ ግን ምናልባት አንዳንዴ አሁን የከተማነቱ ባህሪ ከተሜ ሆነናል የሚለው ትንሽ ያስቸግረኛል። እኔም ግን የከተሜነት ባህሪዎችን የመውሰድ የመውረስ ባህሪያችን ግን ስለመጣ ከማህበራዊነት ይልቅ ወደ ግለሰባዊነት የማድላት አይነት ነገሮች እየበዙ ይመጣሉ ማየት እንችላለን። አሁን ባህር ዳር እንግዲህ ከዛሬ 10 ዓመት 15 ወደ ኋላ ብንሄድ የነበረው ማህበራዊ ግንኙነት አሁን ያለውን ብናይ፣ እንግዲህ ወደፊትም ብናይ የመጥበቅ ሳይሆን የመላላት እድል ሊኖረው ይችላል። ምንም ጥያቄ ከተሜነት በባህሪው እንደዛ አይነት ነገር አለው። ከማህበራዊነት ይልቅ ግለሰባዊነትን የማጉላት እድል አለው። አንድ እሱ ነው። ነገር ግን ለነዚህ ምክንያቶች መኖሪያ አካባቢ ያለው ከተማና ገጠር ብቸኛ ምክንያት ላይሆን ይችላል። የሰዎች የኑሮ ሁኔታም ራሱን የቻለ አስተዋጽኦ አለ። አንዱ ምንድነው ከማህበራዊና ኢኮኖሚያዊ እድገት አንጻር የሚታይ ነገር ይኖራል። በፊት የነበረው ማህበራዊ ግንኙነት አብረን ስንኖር አንተና እኔ እንደ ሰው ነው የምንገናኘው። ቅድመ ሁኔታዎች አሉት። አሁን ምናልባት የተወሰኑ ቅድመ ሁኔታዎች ያሉበት ይመስለኛል። ከማህበር አደረጃጀት፣ ከጉርብትና፣ ከጓደኝነት ምናምን ስታይ እንዳለው መሰረት ማለት እንደ ኢኮኖሚ እንደ ኢኮኖሚው የመፈላለግ አይነት ነገሮች የሚታዩበት አዝማሚያ አለ። ማህበራዊ ግንኙነት ግን እሱ አይደለም። ቅድመ ሁኔታ የለውም። ብሔር የማይጠይቅም፣ የኢኮኖሚ ደረጃ የማይጠይቅም፣ የትምህርት ደረጃ የማይጠይቅም። ሰውነታችን በራሱ አንተም እኔም ሰው ስለሆን በማህበራዊነት ግዴታችን ስለሆነ ለእኔም የሚያስፈልገው ነው ያህል ለአንተም ያስፈልጋል ተብሎ ስለሚታመን ልውውጡ ሚዛኑን የጠበቀ መሆን አለበት፣ ያለምንም ቅድመ ሁኔታ ማለት ነው። አሁን ግን ቅድመ ሁኔታዎች ያሉበት ይመስለኛል። በብዙ ነገር ስታይ ማህበራዊ ግንኙነት በብዙ መንገድ ሊፈጠር እንግዲህ ሶሻል ኮንትራክት የምንለውን ጨምሮ አሁን ከጋብቻ ከማህበር ከሌሎች ጋር ከእድር ከእቁብ እያልክ ብትሄድ ቅድመ ሁኔታዎች እያስቀመጥን ይመስለኛል። እሱ ደግሞ ምንድን ነው ደረጃ እየፈጠረ ይሄዳል። የነከሬ ቡድን የከኔ ቡድን እየተባለ በኢኮኖሚ ደረጃ ወይ በቤተሰብ በምን በስራ አይነት እንዲህ አይነት ነገር የሚያመጣ ይመስለኛል።
ስለዚህ ከከተሜነት ነገጠሪነቱ ባሻገር አሁን የምናስቀምጠው ማህበራዊነቱን ግንኙነቱን የምንመሰርትበት መነሻ መስፈርት በራሱ አስቸጋሪ የሆነ ይመስለኛል። ሶስተኛው የሰዎች የስራ ሁኔታ የገቢ ሁኔታ አንድ አስተዋጽኦ ያደረገ ይመስለኛል። በፊት ችግር የለውም ገጠርሚውን ከተማ ምትሄደው ለበዓልም ለሌሎችም በዓል ስለሆነ ብቻ በዓል ቤት ያፈራውን ትመጣለህ። አሁን ግን እኔ ምናልባት አንተ ጋር ስመጣ ወይ ማንተ እኔ ጋር ስመጣ የማወዳደር አይነት ነገሮችም ሮንግ የሆነ ወይ በጣም ስተት የሆነ ውድድሮች የሚታዩበት አጋጣሚ ይኖራል። እንግዲህ ሰው የሚኖረው እንደ ቤቱ ነው አይደል? እንደ ጎረቤቱ አይኖርም። ስለዚህ ቅድም ያልከው ነገር አለ። ማህበራዊነት ውስጥ ሁለት ነገሮች በኋላ መጣበታለው መሰረታዊ ናቸው። መከባበር የመጀመሪያው ነው። በአለምንም ቅድመ ሁኔታ አንተ ማክበር አለብኝ፣ አንተ ምንም ማክበር አለብኝ። ሁለተኛው ሩሩነት ነው። እኔ ሁል ጊዜ ከኔ አይን ብቻ አይደለም ማየት ያለብኝ፣ ካንተ በኩልም ነገሮችን ማየት አለብኝ። ይሄን ብዕር ሳይው ከዚህ በኩል የሚሰጠኝ ቅርጽና ካንተ በኩል የሚታየው ቅርጽ የተለያየ ነው አይደል? አይ ባንተ በኩል ያለውን አይተህ ስትነግረኝ ነው ይሄ ነው ይሄ አድላርቅ እስቲ ቆይ ከሱ በኩል ሌው ይሄ ማየት አለብኝ። እሱ ነው ሩሩነት። በሰዎች ቦታ ላይ ሆነን ነገሮችን የማየት እድል መኖር አለበት። ስለዚህ እንደኔ ካልሆነ የኔ አይነት ስታተስ ከሌለው እዛ ውስጥ አልሳተፍም። እንደዛ አይነት አዝማሚያዎች የሚመጡ ይመስለኛል። እንግዲህ ከኦብዘርቬሽን ነው የምንነሳ። ስለዚህ ሶስቱ መሰረታዊ ምክንያቶች ናቸው ለኔ አሁን ለመላላቱ። እንግዲህ መላላልቷል አላላ የሚለው አንጻራዊ ነው፣ በጣም ትልቅ ጥናት ያስፈልገዋል። በየትኛው ረገድ ነው የላላው፣ በየትኛው ረገድ የተሻለ ሄዷል የሚለውን እንዳልኩ ጠለቅ ያለ ጥናት አይቶ በትክክል ማስቀመጥ ይጠይቃል። ግን ከኔ እይታ ከኔ ልምድ የመላላት ነገሮች አሉ። አንዱ ድሮ ከነበረው ያናራው ዘያችን የከተሜነቱ ትንሽ እየበዛ ስለመጣ የመኖሪያ ቦታችንም ራሱ ብታዩ ግለሰባዊነትን የሚያበረታታ መሆኑ፣ ሌላው ለግንኙነታችን መሰረት ምናረጋቸው ነገሮች በቅድመ ሁኔታ የተገደቡ መሆናቸው ነው። ሶስተኛው የገቢ ወይም የኑሮ ሁኔታ በራሱ እያስገደደ መምጣቱ በሚኖረው ማህበራዊ መስተጋብር ውስጥ የሚቀርቡ ነገሮች ውድድራዊ መሆናቸው እንደ ሶስት ዋና ምክንያቶች እኔ ማያቸው እነዚህ ናቸው። በጣም ጥሩ ሰፊ ሐሳቦችን ነው የሰጡን። በዋናነት ግን እንዲሁ በስነ ልቡና ሳይንስም ሰውን በቅድመ ሁኔታ ላይ ተመስርቶ ማቅረብ መውደድ የሚባሉ ነገሮች ብዙ ጊዜ ሚዛን የሚሰጣቸው አይደሉም። ያለምንም ቅድመ ሁኔታ ሰዎችን እንድንወዳቸው፣ እንድናከብራቸው፣ እንድናቀርባቸው ማህበራዊ ጥንካሬያችን መስተጋብራችንም ስንፈጥር ደግሞ የሰው ልጅ በመሆናቸው እኛ የምንፈልገውን እነሱም እንደሚፈልጉት አምነን መሆን እንደሚገባ ብዙ የስነ ልቡና ሳይንስ ዘርፎች ይህን ግምት ውስጥ ያስገባሉ። እንደ መላላት ግን የእኛ ሁኔታዎቹ ሲታይ ቅድመ ሁኔታን የኢኮኖሚን ያኗኗሩን የሆነ ቦታን መሰረት አድርጎ ተሰባስቦ ሁሉ እስከ ማህበራዊ መስተጋብርን እንደ መለኪያ የሚወስዱ ሰዎች እየተፈጠሩ ነው። ከግላዊነቱ ባለፈ እንዲህ አይነት ነገሮችን ራሳችን እንድናስተውል ሰፊ ግብዓት ነው የሰጡን። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የህይወት ገጾች የቆይታችን ነው። በዛሬ ቆይታችን ደግሞ የማህበራዊ መስተጋብር ወይም ግንኙነት መላላትን በተመለከተ ማህበራዊ ስነ ልቡና መምህር ከሆኑት ከረዳት ፕሮፌሰር ቆየ ካሳ ጋር ነው ቆይታ እያደረግን የምንገኘው። ከፍታ
ተገናኝተናል እየተከታተላችሁት የምትገኙት የህይወት ገጾች ቆይታችንን ነው በዛሬው ቆይታችን ደግሞ ማህበራዊ ግንኙነት መላላት እንደርሰ ጉዳይ አንስተን እየተነጋገርን እንገኛለን በድጋሚ እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ በዓሉ የሰላም የፍቅር ያንድነት እንዲሆንላችሁ እንመኛለን በእያለንበት ሁሉ በማህበራዊ ግንኙነት ርዕሰ ጉዳይ አድርገን ስናነሳ ወንድሞቻችን ቤተሰባችን ብቻ ሳይሆን በዙሪያ የተለያየ የኢኮኖሚ ያንዋኗር ሁኔታ ያላቸው ሰዎችን በማገዝ የበለጠ መንፈሳዊ ሀሴትን ልባዊ የሆነ ደስታን እንድናገኝ ይህንን እንድንሰራ ለማገዝ በማስቻል ነው ወደ ሐሳቦች እስኪ እንምጣና ይህ ማህበራዊ ግንኙነት እየላላ መሄዱ ምን አይነት ጉዳት ይኖረዋል አሁን ግላዊነት እየጨመረ ሲመጣ ሰው የራሱ ስሜት ስለተጠበቀለ ችግር ላይ ኖረው ይችላል ራሱ ይመቻዋል ደስ ይለዋል ይወጣል ይገባል ይበላል ይለብሳል ይዘንጣል በጣም ብዙ ነገሮችን ያደርጋል ማህበራዊ ግንኙነት ላይ ስንመጣ ግን ሌሎችን ሰዎች ሁሉ ማሰብ ይኖራልና እንዲህ አይነት ነገሮች የማህበራዊ ግንኙነታችን በቀጥታ እየቀነሰ መምጣት ወይም በተወሰነ መልኩ መላላት ማሳየቱ ምን አይነት ጉዳቶችን ሊያስከትል ይችላል ይሆናል መልካም እንግዲህ ጉዳቶቹ እንዳልኩ ነው አንደኛው ሰው በተፈጥሮ ማህበራዊ ነው ስለዚህ ማህበራዊ ግንኙነት እየላላ ሄደ ማለት ያን የተፈጥሮ ህግ እየተጋፋ ነው ያለው ስለዚህ በግለሰብ ደረጃ የሚኖር ህይወት የመዛባት እድል ይኖራል እንደ ጭንቀት ድብርት ሌሎች ነገሮች የመምጣት እድላቸው እየጨመረ ይሄዳል እሱ ብቻ አይደለም እነዚህ ነገሮች በጨመሩ ቁጥር ደግሞ እነዚህን ለማስቀረት ሲባል ምን ተወስዳቸው እርምጃዎች ይኖራሉ እነዚህ ደግሞ ሌላ ጭንቀት ምንጭ ሊያመጡ ይችላሉ ጤነኛ ያልሆነት በተለይ ሁለተኛው እንደ ማህበራዊ ፍጡር ስናስብ ከሰዎች ጋር ያለ ማህበራዊ ግንኙነት እየላላ ሄደ ማለት ግለሰቡን ብቻ አይደለም ጫና የሚያሳድርበት እንደ ማህበረሰብም በጋራ የመስራትን በጋራ ችግሮች የመፍታትን እንደው ሌላው ቀርቶ ችግሩን መፍታት ይቅርና ችግሩን በጋራ መረዳትም ላይ ልትለያይ ትችላል ወቅታዊ ችግሩን ማየት እንችላለን ሰፈር ውስጥ ያለ ችግር ያንተ ብቻ ችግር ተደርጎ ተወሰደ አደገኛ ነው ምክንያቱም እኔ ሰላም እንድውል ያ ሰፈር ሰላም መዋል አለበት በዛ ሰፈር ውስጥ ያላችሁ ሰዎች ሰላም መዋል አለባችሁ ስለዚህ የጋራ ችግሮችን በጋራ መረዳት ላይ ችግር ሊያመጣ ይችላል ይሄ የጋራ ችግሮች ላይ ደግሞ በጋራ መረዳት ካልቻልንና የጋራ መፍትሄ ካላመጣን አይ ይሄ ችግር የሆነ ሰው ላይ ነው ያለው የሆነ ሰውዩ ላይ ነው ያለው እኔ ጋር አይመጣም ብለን ልንቆም አንችልም መቼኛ ጋር እንደሚንደርስ እናቀው ምክንያቱም አንድ አካባቢ ላይ ያለ ችግር አንድ ሰው ላይ አይቆም አንድ ሰው እንደባባልም አለኩ አንተ ሰላም እንድትሆን ጎረቤት ሰላም ያዋል ይባላል ስለዚህ ማህበረሰብ ውስጥ ያለ ችግር ሌላውን ሰው የማዳረስ እድሉ ከፍተኛ ስለዚህ ማህበራዊ ተሰስራችን ላላ ማለት እንደ ሰው የመኖር እድላችን እንደ ግለሰብ ጫና ያደርስብናል እንደ ማህበረሰብም በጋራ ማልማት ያለብንን መፍታት ያለብንን ችግሮች ለመፍታት ሌላ ችግር ሊያመጣ ይችላል ከተወሰነ ጊዜ በኋላ ምናልባት መሰረታዊ ችግሮች ካሉ እነዛ ችግሮች ያሉበት ሰውና ይሄ ራሱን አግልሎ ያለው ሰው ሊያመልጣ ይችላል። በተወሰነ ደረጃ ምን ሊያመጣ ይችላል? ግጭት ሊያመጣ ይችላል። ግጭትም ሊያመጣ ይችላል ማለትራችን ነው። ቅድም ያልከው ነገር አለ። አይ እኔ እንትን ከተጠበቀ ብለልት ሄዳችን። ያንተ ሲጠበቅ ሌሎቹ ላይ ተጽኖ አለማሳደሩን እርግጠኛ መሆን መቻል አለብህ። እርግጠኛ ካልሆን ካስቸጋሪ ነው። ዛሬ ምክንያቱም ጉልበት ኃይል ምናምን እንላቸው ነገሮች አንጻራዊ ናቸው ይቀያየራሉ እኔ በሌላ ደረጃ ችግር እኔ ጋር አይደርስም ብዬ ማስበው ኃይል እስካለኝ ድረስ ነው ገንዘብ እስካለኝ ጉልበት እስካለኝ ድረስ ሊቀጥል ይችላል ይሄ ሲቀየር ደግሞ ወደ እኔ ሊመጣ ይችላል ፓወር ሺፍት የሚባለው ነገር አለ ስለዚህ በማህበረሰብ ውስጥ ያሉ ነገሮች ሲጀመሩ ማህበራዊ ናቸው ማህበራዊ ከሆኑ ደግሞ በተወሰኑ ግለሰቦች ብቻ የሚፈቱም ቁጥጥር የሚደረግባቸው ማለት ነው በጋራ የሚፈቱ ናቸው መፍትሄዎቻቸውም የጋራ መሆን መቻል አለባቸው መፍትሄ ልናመጣ ስናስብ እኔን ከዛ ችግር የሚያወጣኝ ግን ሌላኛው ላይ ጫና የሚያደርስ ነው ብለን ካሰብን አደገኛ ነው ይሄ ነው አንዱ የማህበራዊ መላላትንም ሊያመጣው የሚችለው እና ማህበራዊ መላላቱ ሁለቱንም ችግር ሊያመጣ ይችላል በግለሰብ ደረጃም በማህበረሰብ ደረጃም በአገር ደረጃም ይሄ እያደገ ከሄደ ወዴት እንደምንሄድ አደገኛ ነው የሚሆነው ልጆች እንዴት ነው እያደጉ ያሉት የጋራ የሆኑ ተቋማት እንዴት ነው እየሰሩ ያሉት ብሎ መጠየቅ ያስፈልጋል የጋራ የሆኑ ተቋሞቻችን ሪሊ በትክክል ባለቤት አላቸው የጋራ የሆነ ማንንም አይደለም አይነት ነገር ነው አሁን እየታየ ያለው ባለቤት ያጣል የግሉን በጣም በጥንቃቄ የሚይዘው ሰው
يجارا سيوم جن يتم يتلوح يهدمو تاما دقنيا تاياكي بنور بزا سولي تاياكي نتنيا متاك كهل هنا دمو كتوسنا جزيبو هلا يزا يجارا نبرت تتكامي هون سوج ودزا سو منيا متالو تاياكي زي متالو كونفليكت يالكو انجري ودقج تيامرا يتلالي يالكو ينو سلزي مهابرا ينت تفتروات درجاو للي يشتر جن بفصوم للناطفو يمان شلو سلونا በተቻለ መጠን እንዳለው ጊዜ እንደወቅቱ እንደምንኖርበት ቦታ እንደ ስራ ተዋያችን ከሰዎች ጋር የሚኖርን መስተጋብር መከባበር የተሞላበት የሌሎችን ችግር በመረዳት ላይ የተነሳ ቢሆን መልካም ነው ብዬ ነው ማሰው መልካም ሰፊ ሐሳቦችን ነው ያነሱልን የሚገኘው በተለይ ማህበራዊ መስተጋብሩ ይላላ ሲሄድ ሰው የሚፈልገው ነገር በአላማው በህይወት አላማው ላይ እንዳይወጣ እስከማድረግ ድረስ መኖራችን የሚታወቀው ሰዎች ጋር በመኖራችን ነው ብቻችን በመኖራችን ብቻ አይደለም ይሄ ደግሞ የሚኖረው ከሌሎች ሰዎች ጋር የሚኖርን የትኛውን ማይነት መስተጋብር ስናሳድግ ነው ለምሳሌ አንዳንዱ የተማረው ለተማረው ብቻ መስተጋብር የሚፈጥር ከሆነ ሌላውን ወገኑን ምን አይልም ማገዝ አይችልም መርዳት አይችልም ያለው ሰው ባይለጸጋ የሆነ ሰው ባይለጸጎችን ብቻ ሰብስቦ ስለመገበ ስለተደነቀ ይሄ የመኖር አላማ ተብሎ ሊቆጠርበት የሚችል ሁኔታ አነስተኛ ነው ይልቁንም ሌሎቹ ያንን የህይወት መስተጋብር ፈጥረው የጎደላቸው እንዲሞላ በማድረግ በኩል ሰፊ ድርሻ ቢሰራ እንዲህ አይነት ሰው የበለጠ ጥንካሬን ማህበራዊ መስተጋብርን ማሳደግ ይቻላል ሰፊ ሐሳቦችን ነው ያነሱልን ክብራትና ክብራን ተመልካቾቻችን እየተከታተላችሁት የምትገኙት የህይወት ገጾች ቴሌቪዥን ቆይታችን ነው በዛሬ ቆይታችን ደግሞ የማህበራዊ ግንኙነት መላላትን ደርሰ ጉዳይ አንስተን እየተነጋገርን እንገኛለን በእያላችሁበት ሆናችሁ የማህበራዊ ግንኙነት መላላት ምክንያቶች ምንድናቸው ምን አይነት ነገሮችንስ ተመለከትን እንደ ማህበረሰብ ማህበራዊ ጥንካሬዎችን ለማምጣት በምን አይነት መልኩ ራሳችን መፈተሽ አለብን የሚሉ ሐሳቦችን በስልክ መስመራችን እየገባችሁ ሐሳብና አስተያየት መስጠት ይቻላል 058 320 81 28 ደግሞ የስልክ መስመራችን ነው ከኛ ጋር ሁኑ አሁንም ወደ ውይይታችን እንቀጥላለን እንዳነሳ ነው ይሄ የማህበራዊ ግንኙነታችንን እንደ ጉዳት ሲከሰት ብዙ ነገራችን ከግለሰብ ወጥቶ ማህበራዊነት አልፎ ሀገርን ሊነካ ሁሉ ይችላል ምክንያቱም ማህበራዊ መስተጋብር ማለት ብቻውን የቆም አይደለም የኢኮኖሚ መስተጋብራችን የመንፈሳዊ ክንዋኔዎችን ሃይማኖታዊ ነገሮችን ሁሉ በአጠቃላይ የሰው ልጅ ሊኖርበት ከሚገባው ዓላማ ጋር የተሳሰሩ ስለሆነ እንዲሁ ከግለሰብ ወጥን መኖር የሚባለውን ራሱ በመተርጎምና በማድረግ በኩል የሚያሳድረው ጫና አለ ወይ አዎ ቀደም እንኳን ስተዋል አሁን የስነ ልቦና መላምቶች የሚባሉት ወይም ቲዮሪስ እንደላቸው ነገሮች አሉና ይሄ ማህበራዊ ግንኙነት ጋር ያለው ማህበራዊ ባህሪያችን ከሌሎች ሰዎች ጋር ስንኖር ሊኖረን የሚገቡ መስተጋብሮችን ስናይ ብዙ አይነት መላምቶች አሉ እንግዲህ አንደኛው አሁን በጣም እየበረታ የመጣው ይሄ ባህሪያዊ የሚባለው ወይም ቢሄቪየሪስቶች አፕሮች የሚባለው ሰዎች በአብዛኛው ያለውን ግንኙነታቸውን ከሚያገኙት ተጨባጭ ነገር አንፃር የሚመዝኑበት ነው እሱ እንግዲህ ከሰዎች ጋር መስተጋብር የሚፈጥሩት ለሁለት ነገር ነው ማለት ነው። አንደኛ ወይ ተጨባጭ ሆነ ጥቅም ለማግኘት ነው እነሱም ይፈልጉትን ለማግኘት ወይ ደግሞ የማይፈልጉት ነገር አለ ያን የማይፈልጉትን ነገር ለማስወገድ ሲባል ለይምሰል ብቻ ነው ማለት ነው። ለነዚህ ነገሮች መስተጋብር ይፈጥራሉ። ስለዚህ ሐሳቡን በጣም አደገኛ ነው። ሐሳቡን እንቀጥልበታለን ተመልካቻለን። ጤና ይስጥልን ማነል በል ከየት ነው? ጤና ይስጥልን ከናርጅን ነው። ማን እንበል መጀመሪያ ራስዎትን እስኪ አስተዋውቁ። እሺ አንተ ነህ ባላ? እሺ ከየት ነው? ከናርጅ ነው። ዳም ናርጅ። እሺ ይቀጥሉ ሐሳቡን። እሺ ባል ማለት ነው ልክ ሐሳብ ድሩ በርስ ምን ለማለት አብረይ መስተጋብር ግን ትልቅ ችግር ቆጣው ምንድነው የለው እየሰማችሁ? አዎ እየተከታተልነው ነው አብረው ነው። ጣንካራ ፍሬ ካዘ እሺ የነበረን ወይ ማህበራዊ ግን አርቶታለሁ አነሳለሁ። ስለዚህ ሐሳቦች ቆጡ ከሆነ ነገር አሁን ስለ ግንኙነት ተሳለ ግን እንትመወጣው ወይስ ባህል መመለስ እንችላለን? በተለይ አቋማት ከተቋማት ተቋማት ከዚያ ገና መወያየት አንቁማ ይሄን መፍታት ይቻለው በውይይት ነው። ከአንድ መጣ
من مدرسة قاعد بس أبغى ما تطيح كذا كرب إنه قد لاقي أبغى ما أنا إيش دم سبيكة كركا إيلو يقتلو إنه ينن كلا لأنه كذا ينبرو عم يجي سبعة تالا أبغى ما تقول عادل أبغى توال أبغى يقول لي تاج لك تطب يا بزرع سواد ودر أبغى ما تقول ودر عادل كل شو هذا يصير يصير ديوان لبلا نحنو እናመሰግነው ታለን ስለደውሉ ሐሳቦትን ይጠብቁ ተመልካቻችን ሐሳብ ሰጥተውናል በጣም ነው እናመሰግናቸው ስለዚህ ወደ ማህበራዊ መስተጋብሩን መፍጠሩ በሳይንሳዊ ሐሳቦች ሲታይ ሁለት መሰረታዊ ነገሮች እንዳሉት ነው ያነሱ የነበረ አንደኛው እንግዲህ እንዳልኩ የመነሻ ሐሳቡ ማህበራዊ ግንኙነቱ ለምንድን ነው መፈልገው ምትለው ጥቅምን ብቻ ፈልገ ወይም ጉዳት የሚመጡ ነገሮችን ለማስወገድ ብቻ አርገ ከተነሳ እሱ በጣም ጊዜያዊ ነው የሚሆነው በጣም ሰዎችን ራስ ወዳድም አይነት ነገር አርጎ ነው የሚሄደው ይሄ በጣም አሁን በጣም ምን አለበት የሚለው እኔ ጥቅምን እስካገኘው ድረስ አይነት ነገሮች ናቸው በብዛት እየጎደበቱ ያሉት ይሄ ያው የሰው ባህሪ ነው ልታስቀረዋችንም ግን መቀነስ ያለበት ሌላኛው ከእሴቶቻችን ከባህላዊ እሴት ወይም ከሃይማኖታዊ እሴቶቻችን አንፃር ግን አንዳንዴ እንደ ማድረግ ይያለብን እንኳን ጥቅም ይያለው አይ ይሄ የኔን ሴት የሚሸረሽር ነው ብለን ምን ተዋቸው ነገሮች አሉ። ማድረግ ይየለለብን ደግሞ ጉዳት ይያለው ማለት ነው። ይሄን ባላደርገው ሌሎች ሰዎች ሊጎዱ ይችላሉ። እንዲህ አይነት ችግር ሊመጣ ይችላል። ስለዚህ እኔ ጋር የሚመጣው ጉዳት ይምጣ ይቀርብኝ ጥቅም ይቀር እንጂ ማድረግ አለብኝ ብለን ተይደበት ደግሞ ይይታለ። ይሄ ደግሞ ከሴቶች ጋር የተገናኘው ይሄ እንግዲህ ምንድነው አምሮአዊ ወይም ኮግኒቲቭ አፕሮች የሚባለው ነው እንግዲህ ይሄ አሁን መጎልበት ያለበት እንደሰው ምክንያታዊ ነን ምንድነው ባሉሻሉሽ ሳይሆን በእውነታ ላይ ተመስርተን እንሰራለን ብለን ስናስብ ይሄ እየዳበረ መሄድ ያለበት ነው ሶስተኛው ግን የተሻለ ለማህበራዊ ግንኙነት የሚባለው የሰባዊ አፕሮች ምንድነው ነው ወይም ሂማኒስቲክ አፕሮች የሚባለው ነው ይሄ እንግዲህ ሰዎችን ያለምንም ቅድመ ሁኔታ ነው ሁሉም ሰው መልካም ነው ሰዎች ክፉ የሚያረጋቸው እዚ ከመጡ በኋላ ያለው ልምዳቸው ከሌሎች ሰዎች ጋር የሚኖረው መስተጋብራቸው የገጠማቸው ችግር የኖሩበት አኗኗር ታውረዱ በዚህ ውስጥ የሚመጣ እንጂ ተፈጥሯቸው መልካም ናቸው ሰዎች ሰው መልካም ማረግ ነው የሚፈልገው ፍጹም ሆኖ ነው የሚፈልገው ስለዚህ ሰዎች እንዲህ አይነት ስብዕና እንዲኖራቸው ማንኛውም ሰው ለሌላው ሰው ከቅድመ ሁኔታ የነጻ ድጋፍ ትብብር ሊያረግለት ይገባል ሰው ራሱን የመቻል የራሱን ችግር የመፍታት ተፈጥሯዊ አቅም አለው ያን አቅሙን እንዲጠቀም የማገዝ ጉዳይ ነው ማህበራዊነት እዚህ ጋር ስለዚህ ሁለቱን ይሄኛውን አምራዊና ሰባዊ ያልኩን ሁለቱን አቀናይተን ብንወስድ አንደኛ ሰውን እንደ ሰው መቀበል ብንችል ሁለተኛ ቅድም መጀመሪያ ሲጀምር ያልኩት ነገር አለ ሰው መሆን አጥራለሁ በማድረግና ባለማድረግ በመሆንና ባለመሆን መካከል ነው ያን ተብቀን እስከሄድን ድረስ ማህበራዊ ግንኙነታችን ጤነኛ ሊሆን ይችላል ከዚህ ከወጣን ግን በአብዛኛው ጥቅሙን ብቻ አርገን ከሄን ጊዜያዊ ነው የሚሆነው ያን ባህሪያችን ሲያቅል ሌላኛው ሰው ይተፋናል ሌላኛው ሰው እንዲህ አይነት ነገር ነው የሚሆነው ይሄ ደግሞ በጣም አደገኛ ነው ይሄ ብዙ ስቴቶች አሉ የትኛውም የኢትዮጵያ ክፍል ብትሄድ ማህበራዊነት ያደገ የመጣባቸው ቦታዎች አሉ የተሸረሸረው የመጣባቸው ከተሞች አካባቢ ላይ እንዳልኩት የተሸረሸረ ግን ስቲል በጣም ወጣ ባልካ አካባቢ ላይ የምታገኛቸው መልካም እንትኖች አሉ። ምንንም መሰረሰ ያረጉ እንደ ጥሩ አጋጣሚ የዛሬ 2 አመት ይመስለኛል ወደ ራያ ቆባ አካባቢ ለሆነ ስራ ይጀ ነበርና ግንቦተ ማርያም ያው ወሎ አካባቢ በጣም ነው የሚከበረው። ግንቦተ ለታታ ማለት ነው። እና ደግሞ ረመዳን ነበር ያለው ደግሞ። እና ያው ወሎ ዛራያ አካባቢ ጀ ያየሁት ምንድነው ገጠሩ ከቆቦ ወጣ ብሎ ነውና ሙስሊሞቹ ለክርስቲያኖቹ የግንቦተ ማርያም ቀን ያዘጋጁት ዝግጅት ነበር እንግዲህ ክርስቲያኖቹ ደግሞ ለረመዳን ማታ ሲያፈጥሩ እነሱ ደግሞ ያዘጋጁት ዝግጅት አለ ይሄ አሁን አብሮ ከመኖራቸው የነሱን ስሜት ከመጋራት የነሱን እሴት ከመጋራት የሚመጣ ይሄን አብሮ የሚያኖር አይ የኔ ይበልጣል አይነት ነገሩ ከሄድ አይሆንም በግለሰብም ደረጃ ስናመጣው ተመሳሳይ ነው የኔ ከሙሉ አዳም የተሻለ ነው የኔን ማስጠበቅ ያለብኝ እሱ የራሱ ጉዳይ ካልኩ አይሆንም እሱ ምልበት አቅም ስላለኝ ነው ልልም ይችላል በነገራችን ላይ ይሄ አቅም ግን እኔ ጋር አይኖርም ሲገለበጥ ደግሞ አንተ እንደዛ አልተነ
አይሆንም እሱን እንተው እንደሰው አብረን سنኖር ደረጃችን እንተው የትምርት ሁኔታችን እንተው የኢኮኖሚ አቀማችን እንተው እንደሰው ግን አብረው የሚያኖሩ ምን አሉ መሰረታዊ ሴቶች ነገሮች አሉ ይዘናችን መጣናል እነሱ ላይ አክብረን بنሄድ በግለሰብም ደረጃ ጤነኛ ነውናለን በማህበረሰብም ደረጃ ጤናማ የሆነ ህብረተሰብ መገንባት እንችላለን ይሄ ካልሆነ ግን እንዳልኩ ነው መልካም ሀሳቦችን እየሰጡን ያው ተመልካች አለን ጤና ይስጥልን ተመልካቻችን ማንን በል ከየት ነው ጤና ይስጥልኝ ጌታቸው ባላለው ከአዲስ አበባ ነው የቆየ ክላስሜት ነኝ እሺ ጌታቸው ከአዲስ አበባ ይቀጥሉ እስኪ ሀሳቦትን ከማህበራዊ መላላት ጋር የተያዙ ያስተዋሏቸው ነገሮችም ካሉ እንደ ጥያቄ የሚያቀርባቸው እንደው ከመልከታም እንዲህ ቢሆን ቢሏቸው ሀሳቦች ካሉ ይቀጥሉ እሺ ጤና ይስጥልኝ በመጀመሪያ ረዳት ፕሮፌሰር ቆየ ስላየሁ በጣም ደስ ብሎኛል ጌታቸው ሞላኔ ከአዲስ አበባ ዩኒቲ ዩኒቨርሲቲ ነኝ ሁለተኛ ዲግሪን ባንተ ሙያ ማህበራዊ ስነልቦና አጥንቼ ዩኒቲ ዩኒቨርሲቲ ነው ያለው በጣም ጥሩ ሐሳቦትን ይቀጥሉ እስኪ እሺ በጣም ደስ የሚል ውይይት እያረጋችሁ ነው እየተከታተልኩ ነው ይሄ ማህበራዊ ግንኙነት መላላት ባሁኑ ሰዓት አገራችን ካለችበት ተጨባጭ ሁኔታ አንጻር እንደው ከሙያው አንጻር ከማህበራዊ ስነልቦና አንጻር እንዴት ታይዋለህ እንዴት ነው ያለው የማህበረሰቡ መስተጋብር የመላላቱ የማህበራዊ ግንኙነት መላላትን በተመለከተ ለወደፊት እንደው ምን መደረግ አለበት ብለህ ታስባለህ የሚል ሐሳብ ጥያቄ ለማቅረብ ነው ስላየሁ በጣም ደስ ብሎኛል ቆየ ጌታቸው ነኝ አመሰግናለሁ እናመሰግናለን ሐሳቡን ይከታተሉ ያገኙታል መልሱን እሺ እንግዲህ አክብሮ ክላስሜት ነኝ ለሳቸው ክላስሜቴ ነው የመጀመሪያ ዲግሪ ላይ አብረን ነበር ታጋዮች ነበርና አመሰግናለሁ እኔም ጌታቸው እንግዲህ በወቅታዊ ሁኔታ ላይ ያለውን ነገር ነው ያነሳው እንግዲህ መመደስ ካለብኝ ነው ያው መጣበታለን ሐሳቡን ነገር ግን እንዳነሱት አሁን ከስልክ ቆይታችን በፊት እንደተነሳንበት ሐሳብ ይሄ ማህበራዊ ግንኙነታችን ቅድመ ሁኔታ መሰረት አድርጎ ብቻ ሳይሆን ያለው ቅድመ ሁኔታ እንደሚመሰረት የእስልምና እምነት ተከታዮች ለክርስቲያኖች የክርስትና እምነት ተከታዮች ደግሞ ለእስልምና እምነት ተከታዮች በአላቸው የበዓል ሁኔታ ይባላቸው በሚያጋጥማቸው ነገር ሁሉ እንዲህ አይነት መረዳዳቶች የበለጠ መኖርን እንድንጓጓለት ያደርጋል ማህበራዊ መስተጋብር በአንድ በኩል የሚያመጣው ለመኖር መጓጓትን እንዲፈጠር ያደርጋል ምቾት ደህንነትን ይሄ አካባቢያዊ ደህንነትን ግላዊ ደህንነትን የጤና ደህንነትን ቅድም ሲያነሱ እንደነበሩ እርሶ ይሄ ውጥረት ውስጥ ጭንቀት ውስጥ ብቻኝነት የሚባሉ የተለያዩ የአይምሮአዊ መናጋቶች የስሜት መቃወሶች የሚፈጠሩት አንደኛው ሰው ከመጣቱ የተነሳ ነው ሰውን ደግሞ ና ወደን ይቀርብለን ብቻ ሳይሆን እኛ ወደ ሰዎች ቀርበንም ይዘነው ወደ ራሳችን እስኪመጣ ድረስ ስራ ልንሰራ እንችላለን በዋናነት ግን ቅድመ ሁኔታዎችን መሰረት ሳናድግ ሰው ስለሆነ ነገሮችን ሁሉ በአግባቡ ለሰው ልጅ እንደሚገባ አግባብ ብናስኬድ የበለጠ ጥንካሬ የመፍጠር መላላቱን የመሙላት እና ወደሚፈልገው ነገር የማምጣት ሁኔታዎች ይኖራሉ በዚህ በሐሳባችን ላይ መንቀጥልበት የማህበራዊ ግንኙነታችን እንዲሁም አብሮነት ማህበራዊ ግንኙነቱ ሳንዱ አብሮነት ነው ትልቁን ቦታ የሚይዘው አብሮ መኖር አብሮ መስራት አብሮ መብላት ጉዟችን ሳይቀር ሀዘናችን ደስታችን ሳይቀር አብሮነት ያለበት ነው ኢትዮጵያውያን በዚህ እንዲያውም ኩራት ሊሰማን ይገባል መንፈሳዊ ኩራት ሀገራዊ ኩራትም ሊሰማን ይገባል ይሄ አብሮ የመሆን ነገራችን ዛሬ የተለያዩ ችግሮች ሊኖሩ ይችላሉ ግን የመጣንበት መንገድ አንዱ ለሌላኛው ሰው ስሜቱን ሐሳቡን ፍላጎቱን ወጉን ልማዱን ባህሉን እምነቱን ሁሉ አክብሮ ጠብቆ የመኖር አይነት ሁኔታዎች አሉ እንዲህ አይነት የማህበራዊ ግንኙነታችን እንዲዳብር አብሮነታችን እንዲጠነክር ምን አይነት እርምጃዎችን ምን አይነት ያኗኗር ሁኔታዎችን ብሎም ችግሮቹን ቀርፎ መጓዝ ይገባል ጥሩ እንግዲህ ምንድነው መጀመሪያ መነሻው ላይ ነው ማህበራዊ ግንኙነቱን ስናስብ ቀድም ያልከው ነገር አለ ማህበራዊ ግንኙነቱ ላንተም ለኔም እኩል ጠቃሚ ነው ሚዛን መጠበቅ አለበት ምንድነው የሚባለው ባንድ ጅማ ጨብጨብ አይደምቅም ይባላል አይደል እንደዛ ማለት እኮ ነው ማህበራዊ ግንኙነት ውስጥ አንድ ወገን ብቻ ተዋናይ ከሆነ አይዘልቅም ምንም ይሁን ልክ እንደ ቢዝነስ ሽርክና አርጋስ የቢዝነስ ሽርክና ውስጥ ሰዎች ይገቡ የሚያወጡት ወጪ አለ በወጣ ወጪ የሚመጣ ትርፍ አለ በኋላ የትርፍ ከፈፈላል አይደል
ስለዚህ የሚመጣው ትርፍና ያወጡት ወጭ ተመጣጣኝ ካልሆነ ብዙ ወጭ አወጣው ብዙ ትርፍ ማያገኝ ከሆነ ከተወሰነ ጊዜ በኋላ ይቆማል። አንዱ እየበለጠ ነው አንዱ እየተበለጠ ነው ማለት ነው። እኩል ወጭ አውጥተው እኩል ትርፍ መካፈል አለባቸው። ብዙ ወጭ አወጣው ደግሞ ብዙ ትርፍ ማግኘት አለበት አይደል? ማህበራዊ ግንኙነትም እንደሱ ነው። አናቀውም እንጂ ማህበራዊ ግንኙነቱም ሰው ሁሉ ጊዜ እየፈተሸ ይሄዳል። እኔ አክብሬ ሰላም ልህ ምን ምል ጓደኝነታችን እንዲጠረካ ሰውጻዩ አንተ ቸልደኝ ምትለኝ አይነት ከሆነ በኔ ብቻ ላይ ከሆነ ለተወሰነ ጊዜ ነው መጣብክ አይደለም እንዴ? አሃ እንዴት ነው ይሄ ነገር? እኔ አልፈልገውም ማለት ነው ጓደኝነቴን የሚል አይነት ነገር ይመጣል። ይሉንታ ካለ ደግሞ አይ እኔ በሱ ልክ ጓደኝነቱ ላይ አስተዋጽኦ ያረኩ አይደለም ስለዚህ ይሄ ነገር እኮ ምናን ብላ አንተ ደግሞ ጻጻት አይነት ነገርም ሊሰማህ ይገባል አረላ እንዴ? ይሄ የሰው ባህሪ ስለሆነ ነው። እኔ በሱ ቦታ ብሆን ይሉ ያርኩ እኔ ትቸው ነበር የሚሄደው። እሱ እግዚአብሔር ይስጥ ወድትረኝ ይገባል። ካልሆነ ግን ለተወሰነ ጊዜ ሄድና ምን ይሆናል ማለት ይቋረጣል። ምን መሆን ስላለበት ሚዛን መጠበቅ አለበት። በግንኙነት ውስጥ ምን አረጋቸው? ገንዘብ አይደለም ታንጅብል የሆነ ነገር አይደለም እሱ አይደለም። እሱ እንደ ሰዎች የገቢ ሁኔታ ምናም የሚወሰን ስለሆነ በማህበራዊ ጉዳይ ግን ከሰላምታ አሰጣጥ ጀምሮ ከአክብሮት አሰጣጥ ጀምሮ የምንሰጣቸው የምናደርጋቸው ግብአቶች ሚዛኑን የተጠበቁ መሆን አለባቸው። ስለዚህ ያ ማለት ነው ግንኙነቱ ላንተም ለኔም እኩል አስፈላጊ ነው። ይሄ ነው መነሳት ያለበት። በዛ ላይ ተመሰረተ መሆን አለበት ግንኙነቱ እንጂ አይ ግንኙነቱ ቢፈርስ እኔ አልጎዳም እሱ ይጎዳል አይነት ስሜቶች እዛው ውስጥ ካሉ አይሆንም። አንድ እሱ ነው። ሁለተኛው ከዚህ ከመነሻው ባሻገር ከመግባታችን በፊት ተመልካቻለና እንመጣበታለን ሁለተኛው ሐሳብ ላይ ጤና ይስጥልን። ጤና ይስጥልን። አብሮ ይስጥን። ማንን በል ከየት ነው? አዲስ አበባ። እሺ። በማህበራዊ ግንኙነት መላላት ርዕሰ ጉዳይ ላይ ነው እየተነጋገርን የምንገኘውና ሐሳቦትን እስኪ የተመለከቱትን ነገር ወይም እንደ ጥያቄ የሚያነሱት ነገር ካለ ይቀጥሉ። ማንን ስሞትን ግን ይንገሩን። ዓለም። እሺ። እና የድሮ ታሪካችን አሁን በማህበራዊ ግንኙነት ውስጥ መላላቶቹን ካስተዋሉ እንደው ምክንያቱ ምን ሊሆን ይችላል ብለው ያስባሉ? መላላቱን ሽማግሌዎች ሰው የድሮ ሰው የድሮ ታሪክን ስታቱ መናገር አለበት። ይቀጥሉ እና የድሮ ታሪክ የድሮ ሰላም ክብር ለተሰጣቸው ዘመድ ለማቆሚዶ ግን የድሮ ናትና የቴዎድሮስ ናቸው አንድ ለማድረግ ይህን ታሪክ ራሱ አንድ ቀን ጦርቱ እንኳን ትቼ ሰምቼ አላውቅም። የድሮ ታሪክ እንዲህ ነበር ብሎ የእውነት የሚያወራ ፖለቲከኛ መጥፋቱ በጣም ነው ማዘን። ይሄ በሚፈናቀሉ ግን በሀገራቸው አይደለም እየተባሉ ስንት ሚሊዮን ህዝብ ነው የተፈናቀለው? ሀገራቸው ግብሩ ተብሎ ደብረ ብርሃን ደሴ ምንድን ነው አለ በዳስና በድንኳን ያሉት ቤታቸው እንኳን እንመለስ እያሉ ይበሉታቸው ይኸው እያለቀሱ ያለ በጣም ነው ማዝን። የድሮ አብሮነታችንን ቢነገር ኑሮ ለዚህ ሁሉ አደርስም ነበር ነው የኔ ጥያቄ። በጣም ጥሩ ሀሳቦትን ስላጋሩን ከልብ ነው የምናመሰግን። ሀሳቡን ከባለሙያ አብረን የምንከታተሉ ይሆናል።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የህይወት ገጾች ቆይታችን ነው። በዛሬው ቆይታችን ደግሞ ማህበራዊ ግንኙነት መላላትን በርዕሰ ጉዳይነት አንስተን እየተነጋገርን እንገኛለን። ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። ከኛ ጋር ሁኑ። ተመልሰን ተገናኝተናል። እየተከታተላችሁት የምትገኙት የህይወት ገጾች የቴሌቪዥን ቆይታችንን ነው። በዛሬው ቆይታችን የማህበራዊ ግንኙነትና ከመላላቱ ጋር የተያዙ እንደ መፍትሄ ሊቀርቡ የሚችሉ ሐሳቦችን ነው ያነሳን የምንገኘው። ክብራትና ክብራን እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ሐሳብና አስተያየታችሁን ለጥያቄ የሚነሱ ነገሮችን በቆይታችን ለማግኘት በ0583208128 እየደወላችሁ መገናኘት ይቻላል። አሁንም ከኛ ጋር ሁኑ። ቀደም ሲያነሱት እንደነበረ ይህ የማህበራዊ ግንኙነት እንዲዳብር አብሮነታችን እንዲዳብር የተለያዩ አካሄዶች አስፈልጋሉ። ካኗኗራችን ጀምሮ ካስተሳሰባችን ጀምሮ የሚል ነውና ሁለተኛውን ሐሳብ ላይ ነው ያቆመው። አንደኛው እንዳልኩ መነሻው በቅድመ ሁኔታ ላይ ያልተመሰረተ ቢሆን ነው። ሁለተኛው በግንኙነቱ ውስጥ የሚኖርን ድርሻ ሚዛናዊ ቢሆን ነው። ሶስተኛው ግንኙነቱ ሲኖር ሁልጊዜ አዎንታዊ ብቻ ላይሆን ይችላል። አሉታዊ ነገሮች ሊያጋጥሙን ይችላሉ። በተለያየ ምክንያት የኔ ባህሪ ሊቀየር ይችላል፣ ያንተ ባህሪ ሊቀየር ይችላል። በመሃል አለመግባባቶች ሊከሰቱ ይችላሉ። ስለዚህ ሶስተኛው ነገር ምንድነው? የሚከሰቱ አለመግባባቶችን መደማመጥ በሞላበት እውነትን መሰረት ባደረገ ነገር መፍታት መቻል ነው እንግዲህ ማህበራዊ ግንኙነት የሚያዳብረው። ግን አሁን አንዳንዴ ችግሩ ምንድነው? የሚፈጠረው አለመግባባት በብዙ ምክንያት ሊመጣ ይችላል። ምክንያቱም ሰዎች የተለያዩ ናቸው። ሰው አይደለም ከሌላኛው ሰው ጋር ከራሱ ጋር ይጣላል። ምንም ተፈጥሯዊ ነገር ከራሱ ጋር ይጣላል። ግን የተጣላንበት ምክንያቱ ምንድነው? ውጤቱን ሳይሆን ምክንያቱ ላይ መነሻው ላይ ትኩረት አድርጎ መሰረታዊ መፍትሄዎችን መስጠት ከተቻለ ጥሩ ግንኙነት ሊኖር ይችላል። እዚህ ላይ እንግዲህ ምንድነው መጀመሪያ ወደ ግጭቶቹ እንዳይሄድ ግንኙነቱ መጀመሪያ ሲመሰረት ላይ ጥንቃቄ ማድረግ ያስፈልጋል። እኔ አንተ ጋር ጓደኛ ሲሆን ያንተን አዎንታዊ ነገር ብቻ ላወራ ለሰብክ አይደለም፣ አንተም እንደዛ። ስለዚህ ስህተት ስሰራ አይ ሙሉ አዳሜ ነገር እኮ ጥሩ አይደለም ብዬ መናገር ካልቻልኩ፣ አንተም አይ ቆይ ይሄ ነገር ጥሩ አይደለም ብዬ እኮ ቢስተካከል ምን ይመስላል ብለህ ማትገሰኝ ከሆነ መጀመሪያውኑ ግንኙነታችን ጤነኛ አይደለም ማለት ነው። ለመሞካሸት አንዱ ሌላውን ማሞካሸት እንዲችል ተደርጎ ነው። ይሄ ደግሞ አደገኛ ነው። እንግዲህ ትልልቆች የታሪክ ጉዳይ ሲነሳ ነበርና ሰዎች እንዲያውም ከመልካሙ ነገር ባሻገር ክፍተትህ እንዲነግሩ ይፈልጋሉ። ምንድን አንድ አባባል አለ ይመስለኛል፣ የሚስቅልህ ቀባሪ የሚስቅብህ መካሪ የሚባል አባባል አለ። ስለዚህ ሰው ከሳቀብህ ተሳስተሃል ማለት ነው፣ የሆነ ክፍተት አለ ማለት ነው አይደል? ቆም ብለህ ለማሰብና አስተካክለህ መክሮሃል ማለት ነው። ሁሉ የምትለውን ነገር እየሳቀልህ የሚሄድ ከሆነ ግን በቃ ፍጹም ነህ ማለት ነው። የሆነ ጊዜ ላይ ሄደህ ተመለስ ብትባል አትመለስም፣ አደገኛ። ስለዚህ ሶስቱ ነገሮች ለኔ መሰረታዊ ናቸው። ግንኙነቱ በቃ ጓደኛ ስለሆን፣ ባልደረባ ስለሆን፣ ጎረቤት ስለሆን በቃ ግንኙነቱ ግዴታ ያለምንም ቅድመ ሁኔታ ይመሰረታል። ሁለተኛ በዛ ግንኙነት ውስጥ ለዛ ማህበራዊ ግንኙነት የሚያስፈልገው አስተዋጽኦ ከሁለታችን መምጣት አለበት። ሶስተኛ ግንኙነቱ ሁልጊዜ ክፍተቶች ሲፈጠሩበት ቆም ብሎ እያሰቡ የተሳሳተው ነገር እየተነጋገሩ እያረሙ መሄድን ይጠይቃል ማለት ነው። ይሄ ካልሆነ እንዳልኩ ዘለቄታነት ሊኖረው አይችልም። ይሄም አይሆነው ደግሞ ምንድነው ቅድም ያልኩት መነሻ ከተበላሸ ነው። እኔ ልበልጥ ብቻ የሆነ ጥቅም ላገኝ ብቻ ሌላው ሰው እንዳያገኝ አርጌ አስቤ ከገባው የሌላው ሰው ማግኘት የሌላው ሰው ጥቅም በዛ ማህበራዊ ግንኙነት ውስጥ የተሻለ መሆን የሚያንገበግበኝ አይነት ነገር ከሆነ መጀመሪያ ግንኙነት ውስጥ መግባት የለብኝም ማለት ነው።
ይሄ ነው። መልካም። ይህ ማህበራዊ ግንኙነት በዋናነት ያለንበት ወቅት አሁን የበዓል ወቅት ስለሆነ የትንሳኤ በዓል ነው እና ትንሳኤ ፍቅርን የምናይበት ሰዎቹ ወደ አንድ እንዲመጡ ወደ ህይወት እንዲመጡ የሚያደርግ ነው። በተለይ የኢየሱስ ክርስቶስን የትንሳኤ በዓል በምናይበት ጊዜ ለሰው ልጆች የሚከፈል ዋጋ አለ። ይህ በፍቅር እስከ መፈለግ፣ ያ መፈለጉ ደግሞ በምቾት ላይ ሆኖ ብቻ ሳይሆን በመስቀል ላይ ተሰቅሎ ሞቶ ተነስቶ ለሰው ልጆች የትንሳኤን በኩረ ትንሳኤ ሆኖ ህይወትን እስከ ማወጅ ይደርሳል። አብሮ እስከ ማድረግ ማለት ነው። የሰው ልጆችን ወደ እሱ በማቅረብ ላይ የተመሰረተ ነው። ይህ ደግሞ ብዙ ነገር እንድንማር ያደርገናል። በተለይ በበዓል ወቅት አብሮነት እየጨመረ ሲመጣ ሌሎች ሰዎችም የእኛን አይነት ደስታ፣ የተደሰተውን ሰው ደስታ፣ የተደሰተውን ሰው ሰላም፣ ፍቅር ያለውን ሰው ፍቅር እንዲያገኙ ያደርጋቸዋልና አብሮነታችን በበዓል ወቅት ምን አይነት መገለጫዎች ሊኖሩት ይገባል? አሁን ይህን የምናነሳው ለምሳሌ ብዙ ጊዜ እርስዎም ሲያነሱት እንደነበረ ቅድም በበዓል ወቅት የቅርጫ አለ። ለበዓል የሚያስፈልገውን ሰው እንዳቅሙ ሰው ለበዓሉ በሰጠው ዋጋ እንደሚያስፈልገው መጠን ይዘጋጃልና እንዲሁ ምንድን ነው መምሰል ያለበት አብሮነታችን ውሏችን ራሱ በዓላትን ስናስብ? ጥሩ እንግዲህ በዓሉ ትንሳኤ ነው። እንግዲህ እንዳነሳው ከክርስቶስ ጋር ስናስብ እሱን ከኛ ከሰው ጋር ማወዳደር የሚከብደኝ ስለሆነ እሱ ያው ባለሙያውም ስላልሆንኩ በዛ በኩል ልትሆና፣ እንደ በዓል ግን ስናስብ ይሄ በዓላት እነዚህ በዓላት ሲመጡ በነገራችን ላይ በዓላቱ ብቻቸውን ባይቆሙ አሁንም እኔ ደግሜ የምለው ነው መነሻዬም ላይ ብየዋለሁ፣ በዓላቱ የዘወትር ባህሪያችን ነጸብራቅ ናቸው። የአብዛኛው ከበዓላት ውጭ ያለውን ጊዜ በሌላ መንፈስ ኖረን ለበዓሉ ስንል ወደዚህ የምንመጣ ከሆነ አደገኛ ነው የሚሆነው። ለእኔ ተመልሰን ወደዛ ምንገባ ከሆነ እኔ የነበረው ማህበራዊ ግንኙነት ለበዓላት አስተዋጽኦ እያደረገ ብሄድ ግን ደስ ይለኛል። አብሮ መኖሩ መደጋገፉ ምኑ በሌላ ጊዜ ያለው መደጋገፍ በዓላትም ላይ አብሮ ቢቀጥል፣ በዓላት ላይ የሚኖረው መደጋገፍ ደግሞ በሌላው ጊዜ አብሮ የሚቀጥለውን ግንኙነታችን እንደ መነሻ ሆኖ እንዳልኩ እንግዲህ በተለያየ ምክንያት ከበዓላት ውጭ በነበረ ችግር ቢኖር ለበዓል ሲባል የምናስታርቀው ነገር ይኖራል ብያለሁ። ያ ነገር ግን በዓላትን መጠበቅ ባይችል በዓል ሁሉም ሰው መልካም እንዲሆን በጥሩ መንፈስ እንዲያሳልፍ ይፈልጋል አይደል? ሲፈልግ ግን የእሱም ብቻ አይደለም ሌላውም ሰው በዛ መንገድ እንዲያሳልፍ እገዛ ማድረግ መቻል አለበት። ቅድም ሲነሱ የነበሩ በጣም ከኛ ወሰን ውጭ የሆኑ ነገሮች ተነስተዋል። የታሪክ ጉዳይ ወቅታዊ ያለው የሰዎች መፈናቀል ጉዳይ ብዙ ነገር አለ። ወደ መሬት ስንወርድ አነሰም በዛም በተለይ ከከተሞቹ ባሻገር ያለውን ስናይ የትኛውም የገጠሩ የኢትዮጵያ ክፍል ብትሄድ ማህበረሰቡ እርስ በርስ ይረዳዳል፣ ምንም ጥያቄ ነው። በበዓል ቀን ብቻ አይደለም ከበዓላት ውጭም ይረዳዳል፣ ምንም ጥያቄ ነው። እንደ በዓል ቀን ግን ስናስብ በዓሉ ጤነኛ እንዲሆን ከተፈለገ የእኛን ጤነኛ ለእኛ ብቻ ጤነኛ እንዳይሆን እንዲሆን ብቻ ሳይሆን ለሌሎችም ጤነኛ እንዲሆን አስተዋጽኦ የማድረግ ልምዱ ቢኖረን፣ ሁለት በበዓላት ላይ የሚኖረው መስተጋብራችን በዓሉ ስለሆነ ሰዎች ማህበራዊ ስለሆን ብቻችን ከምናከብረው የኛ በዓላት አብዛኛው ማህበራዊ ስለሆኑ ብያለው ቅድም፣ አብረን ስናከብረው ጥሩ ስለሆነ አብረን በምናከብርበት ጊዜ የእኛም ብቻ ሳይሆን የሌሎቹንም ሰዎች አቅም ግምት ውስጥ ያስገባ መሰረቱ ማህበራዊ ግንኙነቱ እንጂ ከዛ ውጭ ያለው ይሄ ተጨባጭ ነገሩ ገንዘቡ ምኑ የኑሮ ሁኔታችን ግምት ውስጥ ያላስገባ እንደ ሰው ማህበራዊ እንስሳ ስለሆን እሱን ብቻ መሰረት ያደረገ ቢሆን ደስ ይለኛል። እኔ በቅድመ ሁኔታ ያልታጠረ ቢሆን ብቻ አይደለም በዓሉ ካለፈ በኋላም የሚቀጥል አይነት ግንኙነትን መስርቶ የሚሄድ አይነት ነገር ቢሆን፣ አልበዛ ግን በዓል እየጠበቅን የምናደርገው አይነት ነገር ከሆነ ጊዜያዊ ይሆንብናል ማለት ነው። ጦርነት እየጠበቅን የምንተባበር ከሆነ እሱ አይሆንም፣ ያ አይደለም። በእርግጥ ልክ ነው ራስን ከጠላት መከላከል ማስደሰት አንዱ የማህበራዊ ግንኙነት አላማ አድርገው የሚገቡበት ነው ሰዎች። ግን ይሄ የመጨረሻው አላማ ባይሆን የምንኖረው የመኖሪያ አጋዥ ቢሆን ማህበራዊ ግንኙነታችን ብዬ ነው ማሰቡ። ጥሩ። ተመልካቾቻችን የተለያዩ ሀሳቦችን አንስተዋል። እንግዲህ ከኛ ጋር አብረው የሚሄዱ ነገሮች ካሉ ተቋማዊ ነገሮቹን ማጠናከር የበለጠ ጥንካሬን ለማምጣት ያግዛል። ከዚህ በተጨማሪ ደግሞ አሁን ያለንበትን አገራችን ያለችበትን ሁኔታ ከማህበራዊ ግንኙነት አንጻር እንዴት ነው የሚታይ፣ ወደፊትስ ምን ማድረግ አለብን የሚልና መጨረሻ ላይ ከአዲስ አበባ የተነሳ ሀሳብ አለ። በተለይ ታሪክን የምናይበት ነገር ወደ ነበረው ታሪካችን ወደ አብሮነታችን መመለስ ይኖርብናል
የሚል ሐሳብ አለ በጣም አጭር ደቂቃዎችን መሰረት አድርገን ምላሽ ብንሰጣቸው ጥሩ ከመጨረሻው ልጀምር ከታሪክ አንጻር ከሄድን ታሪኩ መወራረስ አለበት የሆነ ቦታ ላይ ስለቆመ ነው አሁን ኮትልቁ ችግር ከላይ ወደታች አልወረደ በሃይማኖቱ ዘርፍ በተወሰነ ደረጃ እየመጣ በማህበረሰብ ዘንድ በሶሻል አፌክቱ ግን ስንመጣ የተወሰነ ቦታ ላይ ይቆማል እንዳልኩ ከተሜነቱ ሲመጣ የሀብት እንትኑ ክፍፍል ሚዛናዊነቱ ሲጫር እሱን ተከትሎ የሚሄድ ነገር አለና ስላላወረስ ነው ወደታች ስላልመጣ ነው ትልቁ ጥያቄ ስለዚህ በተቻለ መጠን ሰው ያሉትን ስቴቶች ቢያቀና እነዚህን ስቴቶች ለሚቀጥለው ትውልድ ያስተላልፈ ቢሄድ የተሻለ ነው የሚሆነው ትልቁ ነገር እሱ ነው ሌላኛው እንደ ማህበረሰብና እንደ ሀገር ምን ማድረግ አለብን የሚለውን ከፍ አድርገን ካሰብነው እኔ ማህበረሰቡ ብንተወው ነው አሁን በተለይ ጣልቃ መንገብ ኃይሎች አለንና ያ ቢተውና ማህበረሰቡ እንደራሱ አካባቢ ያኔ ማህበረሰቡን እንት ይያዳብረ የሚሄድ እድል ቢኖረው ምናልባት እኔ አሁን የሰላም ሚኒስቴር ሌሎችም በተቋም ደረጃውን እየገነባን ነው ያለነው ግን እነዚህ ተቋማት ሪሊ በሰዎቹ አብሮ የመኖር ተግራሮት ላይ ምን ያህል አስተዋጽኦ ያደርጋሉ ያጣላነው ያስተረቅነው ያለነው ተብሎ ቆም ተብሎ ታስቦ ቢከድና ማህበረሰቡ ውስጥ ያሉ የተሻሉ ሰዎች የሚባሉ እንግዲህ ሃይማኖት መሪዎች ይሆናሉ ማህበረሰብ መሪዎች ሊሆኑ ይችላሉ አስተማሪዎች ሊሆኑ ይችላሉ በማህበረሰብ ውስጥ ያሉ ሰዎች እነዚህ ሰዎች ደግሞ ይሄን የማህበራዊ መስተጋብር ጠቀሜታ ግምት ውስጥ በማስገባት ማንንም ሰው ማህበራዊ መሆን ኃላፊነቱም ነው መብቱም ነው ሁለትዮሽ ነው ይላል ተጠቃሚም ነው ለሌሎች የመስጠትም ግዴታ አለበት በሁለቱም ይዛን ጠብቆ እንዲሄድ የማስተማር የማሳመን እድሎች መኖር አለባቸው ግን ምን ጊዜም ቢሆን ከሰዎች ጋር አብሮ ለመስራት በተቋማትም ተነስተዋል ተቋማት አብሮ ለመስራት ሚዛን መጠበቅ አለበት የግለሰብ ፍላጎትና የተቋሙ ፍላጎት ሚዛን መጠበቅ መቻል አለበት ተሰብስበን አንተና እኔ ማህበረሰቡን ፈጥረን ተቋሙን ለማንቀጽ ከሆነ አይሆንም አይ እኛ ተጣልተንም ተቋሙ ይደግም ሱማ ያስከደናል ሚዛን መጠበቅ አለበት ያን ሚዛን መጠበቅ አለበት ስለዚህ በየትኛው ማህበረሰቡን ሁለት ነገሮች ቢተበቁ ያልኩት ነው ማሳረጊያ ማረግ በጣም ጥሩ መከባበር ሌላውን ሰው በሱ ወገን ሆኖ ማየት ሩሩህነት ሁለቱ ነገሮች ካሉ ጤናማ ማህበረሰብን መገንባት እንችላለን ብዬ አስባለሁ እንደ ማጠቃለያ ግን እንደው ማህበራዊ ግንኙነትን በሚመለከት ሊያስተላልፉት የሚችል ሙያዊ እንደው የሚመለከቱት ነገር ካለ እኔ ምለው ሁሌም ምለው ነው ሰዎች ማህበራዊ እንስሳ ነን በቃ ማህበራዊ የሚያረገን ደግሞ ዩሊንታ አለን ከሴታችን ከሃይማኖታችን ከባህላችን ዩሊንታ ሊኖረን ይገባል ዩሊንታ ከሌለን ያው እንስሳነታችን ብቻ ስለሚቀር ዩሊንታውን ሚዛኑን በጠበቀ ሁኔታ ተግባራዊ እናደርገው መልካም ማህበራዊ ግንኙነት መመስረት እንችላለን ነው ሰፊ ሐሳቦችን በማህበራዊ ግንኙነት በኩል ያሉ የሚከሰቱ ጥንካሬዎቻችንም ሳይቀር አጉልተው ስላሳዩን ከልብ ነው የምናመሰግነው እኔ ማመሰግናለሁ ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት ቆይታ ያደረጋችሁት የህይወት ገጾች ፕሮግራማችን ነበር በዛሬው ቆይታችን ደግሞ የማህበራዊ ግንኙነት መላላትን ደረሰ ጉዳይነት አንስተን ተነጋግረናል በቆይታችን ረዳት ፕሮፌሰር ቆየ ካሳ በባህር ዳር ዩኒቨርሲቲ የስነ ልቡና መምህር ናቸው ሰፊ ሐሳቦችን አጋርተውናል ሙሉ አዳም ታምሩ አብሬያችሁ ነበርኩ የትንሳኤ በዓል የሰላም የፍቅር የአንድነት የህብረት የአብሮነት እንዲሆንላችሁ ተመኝተናል ከኛ ጋር ቆይታ ስላደረጋችሁ ከልብና መሰግናለን እንገናለን ሙሉ የስቱዲዮ ተረኞች ሁሉ ከኛ ጋር ነበሩ እናንተም በእያላችሁበት ጤና ይስጥልን